አቢ አህመድ አህዳዊ አምባገነን መንግስት ለሚቀርቡ ህጋዊና ተገቢ ጥያቄዎች ተገቢ ምላሽ ከመስጠት ይልቅ አፈናና ግድያ እየፈጸመ መሆኑን ህዝባዊ ወያነ ሀርነት ትግራይ ህወሀት ባወጣው መግለጫ አስታወቀ የመግለጫው ሙሉ ይዘት አንገሶ ማብረሃ ያቀርበዋል ከህወሀት ጽፈት ቤት የተሰጠ መግለጫ ለተገቢ ጥያቄዎች አፈናና ግድያ ምላሽ አይሆንም የአብይ አህመድ አህዳዊ አምባገነን መንግስት ከኢትዮጵያ ህዝቦች ከተለያየ አቅጣጫ እየቀረበበት ያለውን ተቃውሞ አሁንም ተጠናክሮ ቀጥሏል አህዳዊ የግለሰብ አምባገነን ስርዓትን ለመትከል በብልጽግና ፓርቲ ስም የተደራጀው ሀገሬ ማተራመስ ስትራቴጂ በበርካታ የኢትዮጵያ አካባቢዎች ያስነሳውን ጠንካራ ተቃውሞ ለሚቀርቡ ህጋዊና ተገቢ ጥያቄዎች ተገቢ ምላሽ መስጠት ባህሪው የማይፈቅድለት የአብይ አህመድ አህዳዊ አምባገነን አስተዳደር በራሱ የተወናበደ አመራር ለተፈጠሩ ችግሮች ሌሎች ወገኖችን ተጠያቂ ማድረግ አሁንም ቀጥሎበታል አሁንም ህዝቦች ለሚያቀርቧቸው ጥያቄዎች ምላሹ አፈና የህዝብ ጥያቄ አንግበው የተነሱ መሪዎችን ማሰር ህጋዊና ሰላማዊ ፖለቲካን አምነው የሚንቀሳቀሱ ኃይሎችን ማሳደድ ማሰርና መግደልን ነው የወላይታ ህዝብ የጠየቀውን የራስን እድል በራስ የመወሰን ሕገ መንግስታዊ ጥያቄ ለማፈን ያስችሉናል ብሎ ከጥቂት ቀናት በፊት የወሰዳቸው እርምጃዎችም ከዚህ አፋኝ አህዳዊ አምባገነን ባህሪው የሚመነጩ ናቸው ለህዝብ ጥያቄ ያለው ምላሽ ግድያ ማሳደድና እስር እንደሆነ አሁንም በተግባር አረጋግጧል ህወሀት ከኢትዮጵያ ብሔር ብሔረሰቦችና ህዝቦች ጥያቄዎች ጋር ተያይዞ ያለው አቋም ግልጽ ቢሆንም የአብይ አህመድ መንግስት ራሱ ለፈጠራቸው ችግሮች ህወሀትን ተጠያቂ ማድረግ መቀጠሉ ጥያቄውን ላነሱት ህዝቦች ያለውን ንቀት በግልጽ ያሳየ ተግባር መሆኑን ሁሉም ኢትዮጵያውያን ልብ ሊሉት ይገባል ላለፉት በርካታ ሳምንታት በኦሮሚያም ሆነ በአዲስ አበባ እያደረገ ጋቸው የመጡት አንባገነናዊ እርምጃዎች አሁንም ቀጥለው የወላይታን ህዝብ ለማፈን የወሰዳቸው ህገወጥ የአፈና እርምጃዎችን አሁንም በሁሉም ወገኖች ሊወገዝ የሚገባው እንደሆነ ህወሀት ያምናል በዚህ አጋጣሚ በንጹሐን ዜጎች ላይ ለደረሰው ግድያ እስርና መንገላታት ያለንን ሀዘንና ተቃውሞ እየገለጽን ይህ ጸረ ህገ መንግስት ጸረ ዲሞክራሲና አህዳዊ አንባገነን ቡድን በኢትዮጵያ ህዝቦች ላይ እያካሄደ ያለውን መሰሪ ተግባር በአስቸኳይ ለማስቆም እንዲቻል ከወላይታም ሆነ ከሌሎች ጭቁን ህዝቦች ጎን እንደሚቆም ህወሓት ለማረጋገጥ ይወዳል የህወሓት ጽህፈት ቤት ነሐሴ 5 2012 ዓ ም መቐለ